በጣም ነው ማፈቅርህ አዩ ብዙ ነገር እንትቶ ነው ለኔ የኖር ያለው ሚስቲ አይደለች ባል ሚስቱን የፈለገውን ያህል ጊዜ ቢለያት መልኳ ሊጠፋው አይችልም ነገር ግን ባል ሚስቱን በአይኑ ሳያትና በጆሮው ሳይሰማት ከብዙ ሰዎች መካከል ሊለያት ይችላል ሳያትና ሳይሰማ መለየት በጣም ከባድ ነው ስለዚህ ውድ ጓደኛዬ አዬ እንግዲህ ውድ ባለቤትህን ከ10 ሴቶች መካከል ድምጿን ሳትሰማና በአይኑ ሳታያት ከለያት የ165000 ብር ሶፋ ይዛችሁ ትሄዳላችሁ በቃ ይሄ ፈርስት ክላስ ሶፋው ማለት ነው በቃ አሪፍ ስም አገኘሁ ማይ ጉድነስ ያሆበል ብዙ ነገርን ብዙ ነገርን ትቶ ነው ለኔ የኖር ያለው የምሪ ነው ማለት ምትገርም ሚስት ነች ስለውነት ማለት ነው አትንዲ ለማለት ሳይሆን የራሱን ጥሩ ነገር ትቶ ለኔ ነው በጣም ሚጣጣራው ለልጆቹ ያለው ነገር እንደ እድሜው አይደለም እሺ የመጀመሪያው ዙር ውድድር ምን መሰለሽ ጄሪ ከ10 ሴቶች ጋር ተቀላቀላለች አይነን ታስረ ከትከሻዋ በላይ በመንካት ብቻ አራቱን ሚስቴ አይደለችም ይያልክ ትለይልኛለ እሺ እስቲ እህቶቻችን ወደ ውስጥ ይግቡ በቃ ጄሪን የሚመሳሰሉ ብዙ ወጣቶች ወደ ውስጥ እየገቡ ነው ጄሪዬ አሁን ነን ተከታይ ከመቶ ሰው ለያታል አሽተቼ ነው መለያ እርግጠኛ ነህ በጣም እርግጠኛ ማሽተት የሚቻላል ምንም ችግር የለም ማሽተት አልተከለከለ እንጀምር አባቴ ይጀምር ይጀምር እሺ መጀመር ትችላለህ ጀምር የዛሬው ፕሮግራማችን አላማ ባልና ሚስት በአካል የሚተዋወቁትን ያህል በመንፈስ ይተዋወቃሉ ወይ ነው ሚስት ያደለች ሚስት አደለችም በጣም አሪፍ እሺ ለምሳሌ እናትና ልጅ በመንፈስ ይተዋወቃሉ እናት እሷ በሌለችበት ልጇ ክፍለ ሀገር ሆኖ እንኳን አይበለውና መኪና አደጋ ቢደርስበት እዚህ ሆና ታቃለች ወዷ ይረበሻል ልጅ ደና አይደለም እንዴ ምን ሆኗል ደውሉለት ትላለች አይደል ህልማይታ ምን ሆናል ልጅ ትላለች በመንፈስ በጣም ስለተገናኙ ነው ስለዚህ ዛሬ አላማችን እውነት ባልና ሚስት በመንፈስ ይተዋወቃሉ ወይ የሚለው ማሳየት ነው በጣም ከባድ ፈተና ነው ሚስቴ አይደለች እርግጠኛ ነኝ እሺ አሁንም ወደ ጎን ትንሽ ተጠጋ በፍቅር ከጋብቻ ፊት ምን ያላመት ቆያችሁ 12 አመት አከባል 12 አመት ከተጋባችሁ ስንት አመት 6 አመታችሁ አጠቃላይ 18 አመት በፍቅር ቆያችሁ እግዚአብሔር ይመስገን እግዚአብሔር ይመስገን ሚስቴ ነች እሺ የተወደዳችሁ ይህ አዲሱ የሄለን ብራይዳል ሾውሩም ነው የሚገኘው ቦሌ ከኤድና ሞል ወደ 22 በሚወስደው መንገድ ከአዲሱ ስቴዲየም ፊት ለፊት አለምነሽ ፕላዛ አንደኛ ፎቅ ላይ ነው ሄለን ብራይዳል እንደምታውቁት በ22 እና በሽሮ ሜዳ እጅግ የተዋቡና የዲዛይናቸው ፈጠራ የሚያስደንቅ የባህል አልባሳትን ለህፃናትና ለአዋቂዎች የሚሆኑ ካባዎችን ለመልስ ለሰርግ ለተለያዩ ፕሮግራሞች በማከራየትና በመሸጥ ከፍተኛ ስምና ዝናን ያተረፈ ተቋም ነው ሚስቴ አይደለች እርግጠኛ ነች ከሷ በፊት ወጣችሁ ግን ሚስቴ ነች በጣም ጥሩ ሂጂ እጅን ከፍ አድርገ ከላይ ጀምር ከጸጉሯ በቃ ወደፊት ብዙ መጠጋት አትችልም ከዚህ በላይ ሚስቴ አይደለችም ከልብና መሰግናለን እሺ 5 ሴቶችን መርጣሃል አንዷ ከመሃል ሚስቴ ነች ብለሃል የመጨረሻ አንድ ድል በመከረት ፈልጋለህ ወይስ በውሳኔ እርግጠኛ ነህ አልፈልግም እርግጠኛ ነህ በውሳኔ በጣም ግሩም እና መሰግናለን ሚስቴ ነች አልካትን ሴት አሁን ወደዚህ አመጣትና እናያታለን አይነህን እስከመጨረሻው እስከማዝ ድረስ እንዳትገልጥ አሁን የታሰረውን መፍታትና ማየት ይችላል ምስማ ማይና ማጃ ማጃ
ايه سوفا دمو مندنو بتام سمبليسيتي لميود سو اي سبيسم شجر ابرو لالو سو اميون سوفا نو 77 ياسقمطا اهون يتاسرو مفتاتنا ما يتشلال مشتي نيتش يالكات اسوا نيتش ما ماي جاد በምኗረ ምስቴ ልጅ አልከው እሺ ከባር ነው ከባር ነው ወናስ ደግሞ ጆሮ ስር ነው ብዳም ሰው ጆሮ አስር ምን አስቀምጣል በጆሮ ጌጣ አንትሪ አ በጣም አዝናለሁ የ165000 ብሩን ሶፋ በይፋ አተሃዋል ለተቀሩ ታገል እንግዲህ እኔ ጌታ ሶስቱንም ከፈረሸ እቤት ሄዱና እዛ ይሄ አለ አይደል አግሩ የተሰበረው ሶፋቹ እሱ ላይ ተቀመጣላችሁ ወደ ሁለተኛው ዙር እንሄዳለን መልካም እድል ወንድሜ አያናቸው አዳነ እኔ ገርመኝ ለሀገር ለመሬቱ ሶፋ ለቀይር ነው ለማብራት ነው ሳይረጋገጥ ለከ ዲቪደርሱ ቶኪዮ የቀረበ ሰው ነው እንኳን ለማንኛውም እንኳን አድርሳችሁ ዋጋችንም ይው ሼድሮ እንደምታቃት ነች እቺ ስንት ነበር የምታቃት ከ75 በቃ አለቀ በቃ አላደገች ኳሊቲ ፕሪሲዥን ምናምን ነው እኛም እንጨምረው እንጂ ፕራይስ አንጨምረው ባለ ታሪካችን በሁለተኛው ዙር ከስድስት ቬሎ የለበሱ ሴቶች መካከል አራቱን ሚስቱ ያልሆኑትን ሴቶች እጃቸውን በመጨበጥ ብቻ ይለያል ጨብጦውን የሚገምተውና ሲጨብጥ ከሚስቱ ጋር ተነጋግረው ምናልባት የሆነ ምልክት ልትሰጠው ትችላለች ሰው ይጨብጥ ልታረገው ምናልባት ስለዚህ ኮንፊውዝ እንዲሆን እናንተም ጭብጥ ማረግ ምን እንደሚመካከሩ ስለማናቅ ሰው ሲጨብጥሽ የሆነ ነገር እሺ ቴንክ ዩ አይወልሽ ይሄ ደግሞ የምንድነው አቤት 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 ይሄ ለመስክ ይሆናል የመስክ ነው አይደል መጨበጥ ነው የሚሽለውና እንደዚህ ጨመቅ ምናምን ታረገው ትችላለች አዎ እንደዚህ ሲጨብጥሽ ማለት ነው ከሚስቱ ጋር ተነጋግሮ ሊሆን ስለሚችል የተለያየ ማደናገሪያ እንደዚህ ጭብጥ ሊሆን ይችላል ወይ እንደዚህ ሊሆን ይችላል ግን የተጋነነ አይደል የተጋነነ ከሆነ ይባንናል እሷ እንዳልሆነች ማለት ነው ዝም ብሎ በስሱ ለሌሎቹ ምልክት ስጡት ብያለሁ አንቺ ደግሞ ምን ምልክት አሰጪው እህቶቻችን እባካችሁ ወደዚህ ኑሊ በጣም ግሩ እጅህ ለመጨበጥ ዘርጋው አሁን ጨብጭው ሚስቴ አይደለች ሚስቴ አይደለችም እሺ በጣም አሪፍ እሺ የመጀመሪያውን ሴት ሚስተር እንዳልነች ነግረህን አሰናብተሃል ጨብጩ ሚስተር አይደለች አይደለች እርግጠኛ ነህ አዎ ልታስብልኝ ግን እሺ በቃ ስም አንተ ዳሪ ላይ ዘመቻ እሺ እኔ ጌታ አሁን ጨብጩ አደለች እርግጠኛ ነህ? አዎ በጣም ግሩ እሺ ና እሺ ስለዚህ ሚስቴ አይደለችም ብለ ሶስት ሰዎችን ስለለየ የተቀሩት ሁለት ሴቶች መካከል አንዷ ያንተ ባለቤት ነች ማለት ነው አይደለም? ስለዚህ አይን ገልጠ ሁለቱን ሴቶች ማየት ይችላል ካለች ሚስቴ እድለኛ ነህ ይሄን ዙር አሸንፋል ማለት ነው ያስ እንኳን ደስ ያለ እዚህኛው ዙር ላይ አሸንፋል አሁን እንግዲህ ለፍጻሜ ውድድር የቀሩት ውድ ባለቤት ኢየሩሳሌም ፍቃዱና አንቁ ደምሰው ቀርቷል የመጨረሻው ፈተና እንግዲህ ፍጹም የተለየ ነው የተወደዳችሁ በመንፈስ መተዋወቅ በልብ መተዋወቅ በእግዚአብሔር መንፈስ መተዋወቅ አለባችሁ ምክንያቱም ባልና ሚስት ሁለቱም አንድ ስጋ ይሆናሉ እንጂ ሁለት አይደሉም ተብሏልና በመንፈስ ብቻ በልቡ አስቧት በልቡ ተሰምታው በቀኝ በኩል የቆመችው ወይም በግራ በኩል የቆመችው ባለቤቴ ነች ብሎ ይወስናል ማለት ነው። ይሄንን ውሳኔ ከወሰንክ ስቲል 95000 ብር የሚያወጣው ሶፋ ስላለ እሱን ለመሸለም ሰፊ እድል አለ። ወደ ፍጻሜው እንሂድ። አቁሙ እስከምላችሁ ድረስ ቦታ እየተቀያየራችሁ ተንቀሳቀሱ። ተንቀሳቀሱ። ተንቀሳቀሱ በደንብ። አይ ሰዓቱ ደርሷል አንዴት ዞርልኛለ ቆማለ ወደ ሌት ዞራል ባለቤትህ በስተቀኝ ያለችው ነች ወይስ በስተግራ ነው ጥያቄው ስለዚህ ምላሹ
أنت እንደፈለከው فلكه أكتر تجاؤن نمت نعكرن مارتنا بستان دزي على تونج بله ملسون تنعكرن على. يتوت دا شو غدي وده فسامي وودتر ألفانال يهودتر اتشيك أقواقينا أونات بلبنا بمن فسيت دارا قارن ما هو كي شالن يميلو تياكي يمي ملس بتجورو. بس عارف كدوس سلبالنا مستياس ردان ليهلال مستوچوي بعثها اندمي كبا لبالو تشو تغزو. باروچ هوي ميستو تشاچون وددو مرارام اتهونو باچو يلا بتدار است بالنا ميستو تالتو شماغلي سياستارق بالي ميستون گمنا سي زرزر دكمتوان بچا يمياقس كمي مسل درس گولتو ايبزال انديهم دمو ميست يبالوان گمنا ست زرزر گولتون بچا يمتاي سكي مسل درس ياندانگوان تقاقن گدفتوچون يباهري ستتوچون حصصوچون اوطتا اندمتناگرو هولو بزي درجا بتلقت دگمو ملكام گونون فقرون قدوس منفسون ታውቅ አለች ወይ ያውቅ አለ የሚለው ትልቅ ጥያቄ ነው ከዛሬ ጀምሮ ለሁላችንም ትልቅ አሳይመንት ወስደን የትዳር አጋሮቻችንን በስጋ በመንፈስና በነፍስ እንድናውቃቸው ይህ አንድ መነሻ ሊሆን ይችላል አሁን በቀጣው ወደ ፍጻሜው ውድድር እንሄዳለን ላየናቸው መልካም እድል ሆነ የእናትነት ስሜት የሚሰማት እኔ እየተዝናን ነው እንኳን ተጉርቷል ብላ በጣም ተቸግሯል ብላ ምናምን የምታስብ كل دستين مايت متفلق ميستينج فزي قطامي ود بالبيسين بتاه بتاه انا مود ونت بتاه انا ما فكرها يو اشياء يناچو زغجو كون كاحون ملسهن لمسمات انشلالن يا مسرات زوراتي سامك ايه دمو شي اديس صوفا نو انغدي اوكي ዛም እየተወደደም ያለ አዲስ ሞዴል ነው ለጣባብም ለሰፊም ቤት ይሆናል ለይ ትንሽ ኮምፓክት ነው ያይተው ከሆነ አርምሬስቱም ላይ ያለው የተጠቀምነው ቴክኒክ በጣም ዩኒክ ያደርገዋል ባለቤትህ በስተቀኝ ያለችው ነች ወይስ በስተግራ ነው ማንሳ እዚያን እንግለተው አይነ እንግለተው በጣም ይገርም እጄ አረን ጋንደስ ያለ በእናት ይያርገኝ ጋንደስ ያርገኝ ትዳሪ ተመልተነው ተመልጭ ኦ ማይ ጉድነስ ዋው ዋው ሀ ይገር የውነት አሁን እኔ አወከበት ሚስተር ማወቅ ፈልጋለሁ እኔ ማለት ብዙ ወደዚህ ሊል ወደዛ ሊል ብዙን እንትም ብያለሁ ግን ምንም አይነት ነገር ወደዚህ እንትም ላይ ነገር አልነበረ በሽታ ሞክር ያለው ምናምን እሺ አ በቃ በግራይን ሁለቱንም የምትችሉ ሚል ውሳኔው ሰንኩኝ ማለት ነው ማለት ከበደ በዚህ ጋር ምን ተሰማ በዚህ በኩል በደስታ ነበርኝ በዚህ በኩል ስለውነት ነው እናገር እግዚአብሔር ዋው የዛ አክላይነት እንትን ነበር ረጅም ሰዓት ስለቆየው በቃ እንትን በቃ ያለችው በዚህ በኩል ነው አዎ በዚህ በኩል ቀና ስሜት ተሰምቷል አዎ በቃ በዚህ በኩል ያለችው አዎ ሚል ነገር ነበር ዋው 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 ሚገርም ነው ተወደዳችሁ እንግዲህ ከባዱ ፓርቲ ነው አያናቸው ተሳክቶለታ ለ18 አመት አብራው የቆየችው ባለቤቱን በግራ በኩል ነው እንዳለች የተሰማው ደስታ የተሰማው በግራው በኩል ነው እነተኛስ በትዳራችን ውስጥ በዚህ ደረጃ የትዳር አጋራችንን በመንፈስ እናውቀዋለን ወይ በስሜት እናገኘዋለን ወይ በያላችሁበት የመንፈስ ትውቃችሁን ለማጠንከር ስሩ መልካም አዲስ አመት ይሁንላችሁ በሄለን ብራይዳል ዞን በሽሮሜዳ በ22 እና በቦሌ አለምነሽ ፕላዛ አንደኛ ፎቅ ላይ እንዲህ አይነት ውብ ዘመናዊና ባህላዊ አልባሳቶች ለገበያ ከቀረቡ ለኪራይ ከተሰናዱ ሰንበት በት ብለዋል የናንተ ምርጫ ኑናው ሰዱ በ0960 755555 ሄለን ብራይዳል እንደ ተለመደው በልዩ ፍቅርና ትትና ተጠብቃችኋለች ለምትጋቡ ሄለን ብራይዳል ግቡ እና መሰግናለን